ጊፍት ወዮኒ ተመልሰናል ወደ ኢንቴመንት ጉዳዮቻችን ንግባ ስለ ደም ልገሳው ነው የምጀምር ንቅሳ ከሱ እንጀምርና ወደ ንቅሳቱ እንሄዳለን እሺ ደም በመለገስ ብቻ ሰዎች የሚያገኟቸው ብዙ አይነት ጥቅሞች አሉ ከደስታ ውጪ ማለት ነው ሰውን ስረዳ የሚሰማን የደስታ ስሜት አላርለም ከዛ ውጪ ደግሞ ጤናችን የምንጠብቅባቸው መንገዶች አሉ ይህንም ትናንትና የአለም የደም ለጋሾች ቀን ተከብሯል ከ ሺ ጀምሮ ነበር መከበር ጀመረው ይህም ቀን የሚከበርበት ምክንያት ሰዎችን እውቀት ለማስያዝ ነው በተለይ በጣም ብዙ ሰዎች እንዲሰጡና የብዙ ሰዎችን ህይወት እንድናድን በሚል ማለት ነው ደም ያው በየቀኑ ብዙ በጣም በብዙ ሚሊየን የሚቆጠሩ ሰዎች ደም ያስፈልጋቸዋል በተለይ የሚወለዱ ህጻናቶች ማለት ነው ስለዚህ ደም ለግስ የሚል መልክት ነው ያለው ማለት ነው ይሄ ደብዎቾ ይፋ ከሆኑት ስምንት ግሎባል ፐብሊክ ሀልስ የሚባሉት ቀኖች ውስጥ አንደኛው ነው ከነ ኤድስ ከነ ቲበርክሎሲስ ቀኖች ተጨምሮ ማለት ነው ስለዚህ አሁን የሰው ልጅ ምንድን ነው ደም ሲለግስ ምን አይነት ጠቀሜታ ያገኛል ለሚለው የመጀመሪያው ደም በመለገስ ብቻ በካንሰር በሽታ የሚያዝ እድላችን እንቀንሳለን ይሄ ደግሞ እንዴት ነው የሚሆነው በሰውነታችን ውስጥ ያለው አይርን ክምችት በጣም ሲጨምር ለካንሰር የመጋለጥ እድላችንም እየጨመረ ነው የሚመጣው ደም የምንለግስበት ጊዜ ደግሞ የአይረን ክምችታችን እየቀነሰ ይመጣል ማለት ነው ስለዚህ በዚህ ምክንያት በካንሰር የመያዝ እድላችን ይቀንሳል ሌላው ደግሞ ሄሞክሮማቶሲስ የሚባል የጤና ችግር አለ ይህም ችግር ቅድም ካልነው ከአይረኑ ጋር ማለት ነው በሰው ልጅ ሰውነት አካል ውስጥ ከፍተኛ የሆነ የአይረም መጠን ሲኖር የተለያዩ ችግሮችን ይዞ ይመጣል ማለት ነው ይሄ የሚከሰትበት ይሄ በሽታ አልኮል የሚጠጡ ሰዎች እና የለም ግፊት ያለባቸው ሰዎች ላይ በብዛት ሊከሰት ይችላል ስለዚህ ሰዎች ደንብ የሚለግሱበት ጊዜ ቅድም ካንሰር ሲከላከላል እንዳለው ይህንንም በሽታ ሊከላከልን ይችላል ማለት ነው ሌላው ደግሞ ጤናማ የሆነ ሳምባና ኩላሊት ይኖረናል በብዛት አሁን ቅድም ካልነው ጋር ተያይዝነት አላቸው ይሄ ከአይረን ክምችቱ ጋር ማለት ነው የአይረን ክምችት በልባችን በጉበታችን ጣፊያ ላይ የመገኘት የመከማቸት ነገሩ አለው ስለዚህ ደን በምንለግስበት ጊዜ ያንን ነገር እያወጣ ነው እየቀነስ ነው የምንሄደው ማለት ነው እና ይሄ ደግሞ ሲበዛ በልባችንና በጉበታችን ላይ ሲከማች ይሄ የአይረን መጠኑ ለልብ ህመም ጤናማ ያልሆነ የልብ ምት እንዲኖረን ኩላሊታችንን ፌል እንዲያደርግ የሚያደርግ ችግር ያመጣብናል ማለት ነው ስለዚህ ደም ሲለገስ ከዚህ ካልናቸው ከጤና ችግሮች ራሳችንም ነው የምንሄደው ማለት ነው ሌላው ደግሞ ውፍረት ለሚያስቸግራቸው ሰዎች አንድ የክብደት መቀነሻ መንገድም ነው ተብሏል ሌላው አዳዲስ ደግሞ የደም ሴሎችንም እናገኛለን ልክ ሰውነታችን ደም ከለገስም በኋላ ሰውነታችን ወዲያውኑ የመታደስ ደም ደም የመተካት ሂደት ውስጥ ሲገባ አዳዲስ ሴሎችን የማምረቱ ሂደቱ ይጨምራል ማለት ነው ይሄ ሂደት ደግሞ ለራሳችን ጤናማ የሆነ ጤናማ እንድንሆን በራሱ ያደርገናል ማለት ነው እነዚህ ቀላል ጥቅሞች አይደሉም ከነዚህ ሁሉ ደግሞ ዋነኛ የሚባለው ደግሞ የስነንቦናው ጥቅም ነው ሰዎች በእኛ ሲተርፉ ሲደሰቱ ማየት በራሱ ማለት ነው ግን ከዚህ ጋር እያይዘን ደም ከመለገሳችን በፊት ምን ማድረግ አለብን ከዛ በፊት በጣም ጥንቃቄዎች መደረግ መቻል አለባቸው ምን ማድረግ አለብን የሚለውን ነገር ለማየት እንሞክር መጀመሪያው ደም ከመለገሳችን አንድ ሳምንት በፊት በጣም ጤናማ የሆኑ ምግቦችን መመገብ እነዚህ አትክልት ፍራፍሬዎችን ለማብዛት መሞከር ማለት ነው ሌላው ደግሞ በምንለክስበት በዛውን ቀን ፈሳሽ ነገሮችን ማብዛት አለብን ብዙ ሰዎች ትኩረት የማይሰጡት የተባለው አለባበስ ላይ ነው አለባበሳችን በጣም ፈታ ያለ ና ልቅቅ ያለ ምቾት የሚሰጠን አለባበስ እንድንለብስ ይመከራል ደም ልነግስ በምንሄድበት ጊዜ መድኒት የምንወስድ ከሆነ ህክምና ክትትል ካለን ክትባት እየወሰድን ከሆነ ደም ከመለገሳችን በፊት የሀኪም ማማከር አለብን ማለት ነው ኤድስ ና ሄፕታይተስ ታማሚዎች በጭራሽ ደም እንዲለግሱ አይመከርም አይፈቀድም ቀዶ ጥገና ያደረጉ ሰዎች ከሆኑ ካንሰር ስኳር የጉንፋን በሽታ ራሱ የያዛቸው ሰዎች ከሆኑ መድኃኒትም እየወሰዱ ያሉ ከዛ በፊት የህክምና ባለማ ማማከር ያስፈልጋቸዋል እርጉዝ ሴቶች ደም መለገስ ይችላሉ ግን ከመለገሳቸው በፊት የሚከታተላቸውንም ሀኪም እነሱም ማማከር መቻል አለባቸው ደም ከመለገሳችን በፊት ጥሩና በቂ እንቅልፍ ሊኖረን ያስፈልጋል ከአልኮል ነጻ እንድንሆን ይመከራል ማለት ነው ሌላው ደግሞ በምን ጊዜ በምን ያህል ጊዜ ነው ደም መለገስ የሚቻለው ይሄ ብዙ ብዙዎቻችን እናውቋለን ብዙ ጊዜ ስለተወራ ማለት ነው አንዴ ከሰጠን ከ 5 ስድስት ቀናት በኋላ ወይም ከ ስምንት ሳምንታት በኋላ ሶስት መቶ ሀምሳ ሚሊ ሊትር ደም መለገስ እንችላለን አዎ ግን ብዙ ጊዜ ሶስት ወር ይባላል ሶስት ወር ይባላል አዎ ከደም ባንክም የሚደወለው ሶስተኛው ወር ላይ ነው ሶስት ወር ሆኗል ይባላል አዎ የእድሜ መጠኑ ስንት ነው ደም ለመለገስ ከ 18 እስከ 60 የእድሜ ክልል ውስጥ የሚገኙ ሰዎች ማንኛውም ሰው መለከስ ይችላል የሰውነት ክብደት ግን ከ45 ኪሎ ግራም በላይ መሆን መቻል አለበት በተለያዩ ጊዜ የተለያዩ ሪከርዶች የሰበሩ በጣም ብዙ ደም የለገሱ ሰዎች አሉ አሁን ለምሳሌ ከኛ ሀገር አቶ ተካ ገብረ ማርያም መቶ ሰባት ጊዜ መቶ ሰባት ጊዜ ሰጥተዋልኝ ሰው በህይወት የሉም ህ እንግዲህ በእኛ ሀገር ሪከርድ የሰበሩ ሰው ናቸው ሰለሞን በየንም ሰባ ሶስት ጊዜ የሰጠም ሰው ነው እነዚህ ከፍተኛ በኛ ሀገር ደም የለገሱ ሰዎች ናቸው ጀምስ ሀርሰን ማንዊዝ ደ ጎልደን አርም ኢንፎቴመንት ላይ አንስተነዋል ይህን ሰው አንስተናቸዋል ለ60 አመታት ያክል ደም የሰጡ እና ከ2 ሚሊዮን በላይ የሚሆኑ ህጻናትን የታደጉ ና ከ1 ሺህ ጊዜ በላይ ደም የለገሱ ሰው ናቸው እሳቸው የተለየ የደም አይነት ያላቸው ና ብዙ ሰው ላይ የሌለ ነው ከእሳቸው ደም ተነሶም ተሰርቶ ነው የሆነ ነገር መድኃኒት ነገር ተሰርቶ ነው አደለም ለአንድ በሽታ አዎ ሁለት ሚሊዮን ህጻናትን እንዲያድኑ ምክንያት የሆናቸው እና ደግሞ በየ እንደኛ ሶስት ወር መጠበቅ የለባቸውም ደም ለመስጠት ነው እንጂ እንደዛ ቢሆን አንድ ሺ ካንድ በላይ አይመጣም ነበር አይመጣም ነበር አዎ አንተ ስንት ጊዜ ተታል አዎ ኒንጅ አልቆጠርኩትም ብዙ ነው ግን ስንት ጊዜ ሆነ ከመስጠት ከመጀመር ኡ መጀመር በ 19 94 ጀመሩ መጀመሪያ ከዛ ነው ሶስት ሶስት ወር ውስጥ አይ ወር አይደለም ያው ሲሆን በሶስት ወር ሲሆንም በስድስት በአመትም የሆነበትም ጊዜ አለ አሁን ግን ከቅርብ ጊዜ ወዲህ ግን በሶስት ወር እሰጣለሁ በተከታታይ በጣም ደስ ይላል አዎ ጥሩ ነገር ነው ስለዚህ ሌሎች ሁሉም ቢያደርጉ በጣም ጥሩ ነው